በዚሁ ምድር ያለ ሌላ ፕላኔት የኛው አፋር የሰው ልጆች ሳይንስ ባረጋገጠው መልኩ የሰው ዘር መገኛ የሉሲ የሰላምና የአርዲ ምድር ዓለም ከያለበት ወደሚመጣበት ያገራችን ልዩ ቦታ ንጓዝ። ይህ የኛ ብቻ ጸጋ የምድር ዝቅተኛው ቦታ ነው። በማንቀላፋ የሳት ባህር ዳርቻ እንዲህ ነች ሀገሬ ይላሉ አይጣጣው። ይህ ዓለምን የሚያስመጣ ያገሩ ሀብት ነው አፋር ኢትዮጵያ። በዝቅተኛው ዓለማችን ክፍል ከፍተኛ ደስታና ዕውቀት የሚያተርፉበት ድንቅ መስህብ ጥበብ ዘመን ታሪክና ጥረት ካናኖር ዘይቤ ጋር የሚታዩበት የጨው ህይወት ዓለምና የቅልፈት ጉዞን ይመለከታል። ደስታው እንደ ዳሉል ቀለም በህብር ይደምቃል። ይህንን ነው ዓለም ሌላ ዓለም የሚለው። ዳሉል የሚያዩት የሚያደምጡት የምድር ዜማ እንደ ዓለም ወደ ራሳቸው ዓለም ነው። አይረሴ ጊዜን የሚያሳልፉበት ልዩ ቦታ ሩቅ አይሉ ሀገሩ ስለሆነ የሚያገኙት ልዩ እድል ነውና ይጎብኙት። ይጓዙ፣ ይጎብኙ፣ ሀገሩን ይወቁ። የፌዴራል ቱሪዝም ሚኒስቴር